في الموسي جمر أوفاي متبارسيت مستوت فيت كمان ملكت هلا أوفاي سرق كميس أدركا يتكوى كوالج لسرقوا يتزكى جيش نبر بمالي سماشو زينا عن تكرتوان يزوال زينا ولي لما تعرش عجزي يموت فردي توسنو أسرعت إن سمعنا رات تام تمرت دون جلسو أو لا يجن يموت فردي مبالو كتات كتورك جمانجست كم تعرشون دت سرزة زينا يزك قبل أوفا مين كسماش بولا كما سابيوست إيسي غارا ماس كم مجيونا يبرت ساتن تاوت عنا بتزتاتو وات عليك የኦቫም ትዝታ ወደ 1983 ዓመተ ምህረት ይወስደናል። ኦቫ በሰዓቱ እድሜዋ 6 ዓመት ነበር። ጉበስ ተማሪ በመሆኗ ማይን ከመተባሉ አስተማሪዋ ሽልማት ይበረከትላታል። የለቱም ትምርት ሲያልቅ ውጪ ላይ አባቷን ታገኘውና ሩጣ ታክፈዋለች። አባቷ መህመት ይባላል። ያመሮ ድገት ወስነነት ያለበት ሲሆን ሁኔታው ሁሉ እንደጻልጅ ነበር የሚያደርገው። የሰፈሩ ሰው ሜሞ ያለ አቆላምጦ ነበር የሚጠር። ኦቫም ጋር ሆኖ ወደ ቤት እየተመለሱ ይያለ። አንድ ሱቅ ውስጥ ኦቫ ቀይ ቦርሳ ታይና ቀልቧን ይሰዋል። ሜሞንም እንዲገዛላ ስጠይቀው ለቦርሳው ዋጋ የሚሆን በቂ ገንዘብ እንዳልያዘ ገልጾላት ሌላ ጊዜ ግን እንደሚገዛላት ቃል ይገባላታል። ቤታቸው ሲደርሱ ኦቫ ለምን የሷ አባት ከሌሎቹ አባቶች እንደሚለይ ሀያቷን ተጠይቃታለች። ሀያትየውም በቀላሉ እንድትረዳው በማሰብ ሜሞ ምንም ያህል ትልቅ ሰው ቢመስል እድሜው ግን ከሷ እኩል እንደሆነ ትነግራታለች። በቀጣዩ ቀን ሜሞ ከሀያቱ ጋር በመሆን ስዊት አፕልስ ያዘጋጃል። ይህንን የሚያደረገው ከተማው ላይ ለሚዘጋጀው ፌስቲቫል ላይ ስዊት አፕሉን ሽጦ ከሱ በሚገኘው ገንዘብ ኦቫ የወደደችውን ቦርሳ ሊገዛላት በማሰብ ነበር። በሌላ በኩል ወታደሮቹ እያለፉበት ባለበት ሰዓት ከማከላቸው አንዱ ጫማውን እንደሚያሸር በማስመሰል ዝቂልና ሁሉም እንዳለፉ ሲያረጋግጥ ከነሱ ለማምለጥ ሮጦ ወደ ጫካው ይገባል። በሌላ ትዕይንት ፌስቲቫሉ ይጀመራል። ኦቫም ትርኢት ስታቀርብ እንመለከታል። ሜሞም አፕሉን ሽጦ ገንዘብ ያገኛል። ልክ ፌስቲቫሉ እንዳለቀ ኮቫ ጋር በመሆን ቦርሳውን ወዳዩበት ሱቅ ያመራሉ። እዛ ሲደርሱ ግን ቦርሳው ለኮማንደሩ ልጅ ሲዳ ተሸጦ ነበር። ኮቫ በጣም ተዝናለች። ሚሞን ኮማንደሩን ቦርሳውን እንዲሰጠው ይለምነዋል። ከሲዳ ላይም ቦርሳውን ሊወስድ ሲሞክር ኮማንደሩ ይበሳጭና ሚሞን በጥፊ ብሎ መሬት ላይ ጥሏል። በቀጣዩ ትዕይንት ኮማንደሩ ከቤተሰቡ ጋር ሀይቅ አካባቢ ጊዜ እያሳለፈ እንመለከታለን። እዛው አካባቢ ሚሞ በጎቹን ሲጠብቅ እናያለን። በማል ሲዳን ያገኛታል። እሷም ቦርሳውን የሚፈልግ ከሆነ እንዲከተላት ጠይቋለች። እሱም ሲከተላት እንደ ጨዋታ በማሰብ እየሮጠች ወደ ወንዙ ጋር ወደሚገኘው ድንጋይ ታመራለች። ድንጋይ ላይ ስትወጣ ግን ሳታስበው ያንሸራተታል። ስትወድቅም ጭንቅላቷን ድንጋይ ይመታውና ወንዙ ውስጥ ትገባለች። ይህን ያየው ሜሞ ሊያድናት ወንዙ ውስጥ ይገባል። በሌላ በኩል የሲዳ እናት ሲዳ እንደሌለች ታስተውልና የት እንደሆነች ሌሎቹን ልጆች ትጠይቃቸዋለች። ልጆቹም ከሚሙ ጋር እየተጫወተች እንደነበር ይነግሯታል። ይህንን የሰማው ኮማንደር ወንበሩ ይነሳና ሲዳን ለመፈለግ ይሄዳል። በዚህ ሰዓት ሜሞ ሲዳን አቅፎ ከወንዙ ይወጣል። ልጅቷ ግን ሞታ ነበር። ወዲያውኑ ኮማንደሩ ከፖሊሶቹ ጋር በመሆን በቦታው ይደርሳሉ። ሁሉም የተረዱት ሜሞ እንደገደላት አድርገው ነበር። ይህን ተከትሎ ወደ ፖሊስ ጣቢያ ወስዱትና ወንጀሉን እንዲናዘዝ በከባዱ ይደበድቡታል። ወንጀሉንም እንዳመን አድርገው ያስፈርሙታል። ሀያትየውም ከኦቫ ጋር ወደ ጣቢያው ይመጣሉ። ወደ ውስጥ ግን መግባት እንደማይችሉ ይነገራቸዋል። ሀያትየው ሜሞይን ድርጊት እንደማያደርግና በጣም ንጹሕ ሰው እንደሆነ ካለበት የአእምሮ ሁኔታ ጋር በማያያዝ ያስረዷቸዋል። እነሱ ግን የሚሰሙ አይነት አልነበረም። ይህን ተከትሎ ሜሞን በመጠበቅ ሌሊቱን ሙሉ ውጪ ያሳልፋሉ። ጠዋት ላይ ፖሊሶቹ ሜሞን ወደ እስር ቤት ለመውሰድ መኪና ውስጥ ያስገቡታል። መኪናው መሄድ ሲጀምር ኦቫ እየሮጠች ትከተላቸዋለች። የኦቫን ድምፅ ያስተዋለው ሜሞ አንድ አይን ያለው አውሬ ሁሉንም ነገር እንዳየ ይነግራታል። ሜሞ ይህን ያለው ተራራው ላይ ያለውን ቤት ለመግለጽ ፈልጎ ነበር። ልጅ እያለ ሀያትየው ተራራው ላይ ያለውን ቤት አንድ አይን ያለው አውሬ ብላ ተነግሮ ነበር። ይህንን የምታደርገው ወደዛ ቦታ እንዳይሄድና ጉዳት እንዳይደርስበት በማሰብ ነበር። ኦቫም ይህን ተረድታ ጊዜ ሳታጠፋ ወደዛኛው ቤት ታመራለች። በሌላ በኩል ሜሞ ወደ እስር ቤት ይወሰድና የእስር ቤቱ አለቃ ኔል ይቀበሏል። ለጠባቂዎቹም ሜሞ ያጠፋውን ወንጀል በምንም አይነት ሁኔታ እስረኞች ጆሮ ላይ እንዳይደርስ ያስጠነቅቃቸዋል። በሌላ ትዕይንት ኦቫ ተራራው ላይ ያለው ቤት ስትደርስ ሮጦ ያመለጠውን ወታደር ታገኘዋለች። ቀጥሎ ማደጋውን እንዳየ ስጠይቀው የተፈጠረውን ነገር እያንዳንዱ ነገር እንደተመለከተና ልጅቷ ተንሸራታ ከመውደቅ ውጪ ሜሞ እንዳልገደላት ይገልጽላታል። ኦቫም ወታደሩ ላላት ነገር በጣም ደስ ይላታል። ሀያቷንም ለመጥራት ትሄዳለች። በሌላ በኩል ሜሞ ወደ እስር ቤት ክፍሉ ይወሰዳል። እዛም እንደገባ የእስር ቤቱ ካቦ የሚባለውን አስካሩዝሉን ያገኘዋል። አስካሩዝሉ ፖሊሱን ሜሞ ምን አድርጎ እንደገባ
ይጠይቃል። ፖሊሱ መጀመሪያ ላይ ለመናገር አመንትቶ ቢሆንም ሜሞ ስላጠፈው ነገር ይነግራል። ሜሞ አልጋ ላይ እንደተኛ አስካሩዝሉ ለሌሎች ስረኞች ሜሞ ጻል ልጅ ጋር እንደገባ ይነግራቸዋል። ወዲያውኑም በጨርቅ ፊቱን ያፈኑትና በጣም እስከሚጎዳ ድረስ ይደበድቡታል። በሌላ ትዕይንት ኦቫ ሀያቷን ይዛ ወደ ተራራው ቤት ስትወስዳ ተመለከተ። እዛ ስትደርስ ግን ወታደሩ በቦታው አልነበረ። በዚህም ኦቫ በጣም ታዝናለች። በሌላ በኩል ሜሞ ተጎድቶ አልጋ ላይ ተኝቶ እንመለከታለን። ኔል ሜሞን ወደ ሌላ እስር ቤት ለማዘዋወር ያስባል። ነገር ግን የሴዳ አባት የሆነው የኮማንደሩ ጉዳይ ስለሆነ ጣልቃ ይገባና እንዳይዘዋወር ያግዳል። እዛው እስር ቤት ውስጥ የሞት ፍርድ እንዲፈረድበት እንደሚፈልግና እስከዛው ድረስ ግን ማንም እስረኛ ሜሞን እንዳይነካው ለመግደልም እንዳይሞክር ያዛል። ሜሞ ያለበት ክፍል ውስጥ ሁሉም እስረኞች ለአስካሩዝሉ ታዛዥ ነበሩ። በሌላ በኩል ደግሞ አስካሩዝሉ ለየሱፍ ታዛዥ ነበር። የሱፍ አብዛኛውን ጊዜ አልጋው አጠገብ ያለው ግድግዳ ላይ ያለውን ጭረት በማየት ነበር ጊዜውን የሚያሳልፈው። ሌላኛው ደግሞ ሀፊዝ ነው። ሀፊዝ ሁሌም ምክር በመለገስ ይታወቃል። እንዲህም እያለ 10 ቀናት ያልፋሉ። ሜሞም 10 ቀናትም በእስር ቤት ውስጥ ያሳልፋል። ኦቫ ግን ወታደሩን ተስፋ ሳትቆርጥ ቁጭ ብላ ስትጠብቀው እንመለከታለን። በዚህ መሀል አስተማሪዋ ማይን ትመጣና ለምን ትምህርት ቤት እንደማትገባ ጠይቃታለች። ስለ አባቷም ጉዳይ ካወቀች በኋላ ትምህርት ቤት የምትገባ ከሆነ አባቷን እንደምታገናኛት ቃል ትገባላታለች። በቀጣዩ ቀን ሜሞ ፍርድ ቤት ቆሞ እንመለከታለን። አጥፍታል ለተባለውም ጥፋት የሞት ፍርድ ይፈረድበታል። እስከዛው ድረስ ግን እስር ቤት እንዲቆይ ይወሰናል። ከፍርዱ መልስ ማይንና አያትየው ኦቫ ጋር በመሆን ሜሞን ለመጎብኘት እስር ቤት ይሄዳሉ። ነገር ግን በኮማንደሩ ትእዛዝ መሰረት ሜሞን ለማየት እንደማይፈቀድላቸው ይነገራቸዋል። ከፖሊሶቹም ጋር እየተከራከሩ ባለበት ሰዓት ኦቫ ትጠፋለች። ኦቫ ለታሳሪዎች ክፍል ወደሚቀርበው ግንብ ሄዳ አባቷን መጥራት ትጀምራለች። ሜሞ ድምጿን በሰማ ጊዜ የሚያደርገውን ነገር ያሳጠዋል። በጣም ይደሰታል። ድንገት ግን ጠባቂዎቹ ኦቫን ከቦታው ወስደው ዞር ያደርጓታል። ሜሞንም ከግንቡ ዞር ለማድረግ ይሞክራል። በዚህ ሰዓት እስረኞቹ ሜሞ ምንም እንዳላደረገ ገልጸው ጠባቂዎቹ ይገላግሉታል። ከቀን ወደ ቀን የሜሞን ሁኔታ አይተው የተረዱት እስረኞቹ ሜሞ ምንም ጥፋት የሌለበት ንጹሕ ሰው እንደሆነ ተረድተዋል። እንክብካቤም ያደርጉለት ነበር። የሚገደልበትም ቀን እስከሚደርስ ድረስ ከልጁ ጋር ሊያገናኙት ፈልገው ነበር። አንድ ቀን ማታ ላይ አንዱ እስረኛ አስካሩዝሉን በጩቤ ሊያጠቀው ይሞክራል። ሜሞ ግን እንደ ድንገት ይደርስና አስካሩዝሉን ያድነዋል። አስካሩዝሉም ለሜሞ ውለታ አንድ ነገር ሊያደርግለት ይፈልጋል። በቀጣዩ ቀን አስካሩዝሉ ውጪ ላለው ጓደኛ ኦቫን ይዟት እንዲመጣ ያዘዋል። እንደተባለውም ኦቫ ከአስካሩዝሉ ሚስት ጋር ወደ እስር ቤቱ ትመጣለች። አስካሩዝሉም ከሚስቱ ጋር በሚጨቃጨቅበት ጊዜ የጠባቂዎቹ ትኩረት ወደ እነሱ ይሄዳል። በዚህም ሰዓት ኦቫ ቀስ ብሎ ወደ እስረኞቹ ክፍል ወደሚወስደው በር ታመራለች። ለእስረኞችም ምግብ የሚወሰድበት ጋሪ ስር በጨርቅ ተሸፍና ትቀመጥና ጠባቂው ምግብ ወደ እስረኞቹ ክፍል ውስጥ እንዳደረሰ ትወጣና አባቷን ታገኘዋለች። ሜሞ ያየውን ነገር ማመን ያቅቷል። በጣም ደስ ይለውና አቅፏት ናፍቆቱን ይወጣል። በሌላ በኩል አያትየው ኦቫን ስትፈልጋት ታጣታለች። ሁሉም ቦታ ብትፈልጋት ኦቫ ግን አልነበረችም። በዚህም ድንጋጤ አያትየው የልብ ድካሟ ይነሳና ትሞታለች። በሌላ ትዕይንት አስካሩዝሉ ወደ ክፍሉ ይመለሳል። ኦቫንም እንድትመለስ ይነግራታል። እሷ ግን ከአባቷ ተለይታ መሄድ እንደማትፈልግ ተነግሯለች። ቆይቶም ክፍል ውስጥ እየዞረች እስረኞቹ ምን ጥፋት አጥፍተው እንደገቡ ጠይቃቸዋለች። እያንዳንዱም በሽታ አስመስለው የእኔ ህመም እንዲህ ነው እያሉ የጠፉትን ነገር ይነግሯታል። ቀጥሎም ወደ የሱፍ ትሄድና ሁሌ የሚያየውን ግድግዳው ላይ ያለውን ጭረት ተመልክታ የሚያየው ነገር ዛፍን የሚወክል እንደሆነ ጠይቀዋለች። ያለችውም ነገር የሱፍን ያስገርመዋል። የሱፍ እዚህ እስር ቤት ውስጥ እንዲገባ ያደረገው ጥፋት የገዛ ልጁን መግደሉ ነበር። ከገደላትም በኋላ ዛፍ ስር ነበር የቀበራት። ለዛም ነበር ሁሌ ግድግዳውን እያየ ዛፉን የሚያስቡ። የሚያየውንም ነገር ዛፍ እንደሆነ የተረዳችው ኦቫ ብቻ ነበረች። በዚህም መሀል የእስር ቤቱ አለቃ ስለ ኦቫ ወሬ ሰማና ወደ ክፍሉ ይመጣል። እያንዳንዱን እስረኛ እየዞረ ልጅቷ የት እንዳለች ሲጠይቅ ማንም አልመለሰለትም ነበር። ሜሞን ግን ሄዶ ሲጠይቀው እየሳቀ አልጋ ስር እንደሆነች ይነግረዋል። በዚህም ሁኔታ የተናደደው ኔል ላደረጉት ነገር ቅጣት እንደሚጠብቃቸው ይነግራቸዋል። ከክፍሉም ሊወጣ ሲል አስካሩዝሉ ይዘውና የሜሞን ንጹህነት የሚመሰክር ሰው ስላለ እሱን ፈልጎ እንዲያገኘውና ሜሞን ነፃ እንዲያደርገው ይነግረዋል። ይህንንም የነገረው ኔል ለእውነት የቆመ ሰው ስለነበር ነው። ቀጥሎም ኔል ኦቫን ወደ ቢሮ ይወስዳትና ስለ ምስክሩ የምታውቀው ነገር ካለ ይጠይቃታል። እሷም ትነግረዋለች። ከዛም ወደ ቤቷ ይወስዳታል። እዛ ስትደርስ ግን መጥፎ ዜና ይጠብቃታል። አያትየው እንደሞተች ትሰማለች። በዚህ ዕድሜዋ ሀዘን የተደራረበባት ትንሿ ኦቫ ማይንን አክፋት ስቅስቅ ብላ ታለቅሳለች። በዚህ መሃል ኔል የአካባቢውን ሰው በመጠየቅ ተራራው ላይ ወዳለው ቤት ያመራል። ከትንሽ መርመራም በኋላ ወታደሩ ድንጋይ ስር ደብቆት የነበረውን ሽጉጥ ያገኘዋል። እዚህም ተነስቶ ኦቫ የተናገረችው ነገር እውነት እንደሆነና ሜሞ ንጹሕ ሰው እንደሆነ ለፖሊሱ ፋሮክ ያስረዳዋል። ወታደሩንም በመፈለግ እንዲረዳው ሲጠይቀው ፋሮክ ግን ጉዳዩ ከኮማንደሩ ጋር የተያያዘ ስለሆነ
በሚፈጠሩ ሁኔታ ሰራው ማጣት ስለማይፈልግ እንደማይረዳው ይነግረዋል። በቀጣዩ ቀን ኒል የሚሞ የሞት ቀን እንደደረሰ ለማይኒ ይነግራታል። በሌላ በኩል ኦቫንና ሚሞንን መለከታል። ሚሞ ኦቫን ስለያቱ ሲጠይቃት እንደሞተች ተነግሯለች። ሚሞ ራሱን መቆጣጠር አልቻለ። አዘኑ በጣም ስለጸናበት ስክስክ ብሎ ያለቅሳል። በዚህ ማል ወታደሩ ለምስክርነት ወደ ጣቢያው ይመጣል። ይህን የሰማው ፋሮክም ዜናውን ሄዶ ለኒል ይነግረዋል። በሌላ በኩል ደግሞ ዜናው የኮማንደሩ ጆሮ ላይ ይደርሳል። ኮማንደሩም ወታደሩን እንዲያመጡት ያዛል። በትዕዛዙም መሰረት ወታደሩን ያገኘዋል። ወታደሩ ያየውን ነገር በሙሉ ምንም ሳይደብቅ ኮማንደሩ ይነግረዋል። በዚህ ሰዓት ግን ኮማንደሩ ሽጉጥ አውጣና ተኩሶ ይገለዋል። የሚሞም የነጻነት ተስፋ በዚሁ ይጨልማል። ለኒልም ወታደሩ ሊያመልጥ ሲሞክር ተተኩሶበት እንደሞተ ይነገረዋል። ተስፋው የጨለመበት ሚሞ ስለተፈጠረው ነገር ይሰማል። ኦቫ ፊት ራሱን ለመቆጣጠር ቢሞክርም አልቻለም ነበር። መሞት እንደማይፈልግ እያለቀሰ ይነግራታል። ከእሷ መለየት እንደማይፈልግ ይገጽላታል። ይህን ሁኔታ ያዩት ማይንና ኔል ልባቸው ይነካል። ሚሞንም ከሞት ለማስመለጥ ምንም ምርጫ አልነበራቸው። በመጨረሻም የሚሞ የቅጣት ሰዓት ይደርሳል። የእስር ቤት ጓደኞቹን እያቀፈ ይሰናበታቸዋል። ሚሞ እየፈራና እያለቀሰ ወደ ስቅላቱ ቦታ ይወሰድና ፋሮክ፣ ኔልና ሌሎች ፖሊሶች ባሉበት ስቅላቱ ይፈጸማል። በቀጣዩ ቀን ኔልና ፋሮክ ወደ ኦቫ ቤት ይመጡና ኔል በፊልሙ መጀመሪያ ላይ የተመለከተው የሲጋራ ማስቀመጫ እቃ ለኦቫ ይሰጣታል። ቀጥሎም ከፋሮክ ጋር በመሆን ሚሞን ለማዳን ከቀናት በፊት ያደረጉትን ነገር ያስረዳታል። ፊልሙም ከቀናት በፊት ወይም ከሚሞ የቅጣት ቀን በፊት ወስደንና አስካሩዝሉ እና የሱፍ ሲያወሩ እንመለከታል። የሱፍ ለመጀመሪያ ጊዜ ልጁን በህልሙ እንዳየና ይህም የሆነው በኦቫ ምክንያት እንደሆነ ይገልጻል። ቀጥሎም ኦቫ ያላባት እንዳትኖር በማሰብ የሚሞን ቦታ እሱ መውሰድ እንደሚፈልግ ይነግረዋል። የሱፍ ይህን ያደረገው ልጁን የመግደሉን ጸጸት እንዲለቀውና ከጸጸቱም ለማምለጥ ብቸኛው መንገድ ሞት ብቻ እንደሆነ ስላሰበ ነው። አስካሩዝሉም ስለ ሁኔታው ሄዶ ለኔል ይነግረዋል። እንደተባለውም በሚሞ ፋንታ የሱፍ ይቀየርና የሚሞን ፍርድ ለመቀበል ይወሰናል። ጓደኞቹን በሙሉ እያቀፈ ይሰናበታል። ለኔልም የሲጋራውን ዕቃ ለኦቫ እንዲሰጣት ደራ ሰጥቶት ወደ ስቅላቱ ቦታ ያመራና በፖሊሶቹ ፊት በስቅላት ይሞታል። መጨረሻ ላይ ሚሞና ኦቫ ሲገናኙ እንመለከታለን። ስለ ሁኔታውም ማንም ሰው እንዳያውቅ ፋሮክ ሚሞንና ኦቫን ከሀገር እንዲወጡ ያደርጋል። መጨረሻ ላይም ኦቫ አድጋ የሲጋራውን ዕቃ ስትመለከት ፊልሙ ያበቃል።